ሰላም ተማሪዎች በዚህ ቪዲዮ ስለ ስብስቦች የጋራ ምንነትና ወይም ኢንተርሴክሽን ኦፍ ሴትስ ስለምንለውና የሁለት ስብስቦችን የጋራ እንዴት ልናገኝ እንደምንችል ወይም ኢንተርሴክሽን ኦፍ ሴትስ እንዴት እንደምናገኝ እናያለን። ኢንተርሴክሽን ኦፍ ሴትስ ወይም የስብስቦች የጋራ እዚህ ጋር በምስሉ ላይ እንደምትመለከቱት ኤ የሚባለው ስብስብ ቬን ዲያግራሙ ላይ ይሄኛውን ፓርት ያዘ ሲሆን ቢ ደግሞ ይሄኛውን ያዘ ነው። ነገር ግን ሁለቱም በጋራ የሚጋሯቸው የሆኑ አካላት አሉ ወይም የጋራ የሚያርጋቸው ክፍል አለ። ያ ክፍል ምን ይባላል? የሁለቱ የጋራ ወይም ኢንተርሴክሽን ኦፍ ሴት ኤ ኤንድ ሴት ቢ እንለዋለን። ስለዚህ የጋራው እንደምታዩት በሰማያዊ ከለር የተቀባው ነው። ኢንተርሴክሽን ኦፍ ሴትስ የሚለው ትርጉም እንመልከት። ጊቭን ቱ ሴትስ ኤ ኤንድ ቢ their intersection is the set that contains elements that are both in A or B, or that belongs to both A and B. The intersection of A and B is written as A intersection symbol in the mimaslo B. ስለዚህ የሁለት ስብስቦች ጋራ የምንለው በሁለቱም ስብስቦች የሚገኙትን አባላት የያዘ ነው። በሁለቱም ውስጥ የሚገኙትን እዚህ ጋር በዚህ ቬን ዲያግራም ላይ ኤ ውስጥ የምናገኘው አለ፣ ቢ ውስጥ የምናገኘው አለ። ነገር ግን በሁለቱም የሚገኙት እዚህ መሃል ላይ ያሉት ናቸው። እዚህ በሁለቱም በጋራ የሚገኙት እንደምናየው ይሄ ነው ማለት ነው። በዚህ ምሳሌ ላይ ሴት ኤ እና ሴት ቢ በቬን ዲያግራሙ እንደተሰጠው የራሳቸው የሆኑ አባላት አላቸው። አባላቶቹ ኤ ላይ የምናገኘው ኤ፣ ሲ፣ ዲ እና ኤፍ ነው። ቢ ላይ ያለው ደግሞ ኤፍ፣ ዲ፣ ኢ እና ቢ። እዚህ ላይ እንደምታዩት በኤና በቢ ውስጥ የሚገኙ ሁለት አባላት አሉ። እነዛም ዲ ኤ ውስጥ አገኘዋለሁ፣ ቢ ውስጥ እናገኘዋለን። ኤፍ እንደምታዩት ኤ ውስጥ አለ፣ ከእንደገና ቢ ውስጥ አለ። እነኚህ ሁለቱም ጋር የሚገኙት አባላት የኤና የቢ የጋራ የምንላቸው አባላት ናቸው። ይህንንም እንዲያርገን እንጽፈዋለን። ኤ ኢንተርሴክሽን ቢ ኢዝ ኢኳል ቱ ዘ ሴት ኮንቴይኒንግ ዲ ኤንድ ኤፍ። ቀጥሎ ያሉትን ጥያቄዎች እንመልከት። እዚህ ላይ ጥያቄዎቹን ስንመልስ በመጀመሪያ ቪዲዮዎቹን ፖዝ ማድረግ አለብን መልሶቹን ከማየታችን በፊት። ኦኬ፣ ጥያቄው ጊቭን ሴት ኤ ዊዝ ኤለመንትስ ኤ ቢ ሲ ዲ ኢ ኤንድ ቢ ዊዝ ኤ ኢ አይ ኦ ዩ ፋይንድ ኢንተርሴክሽን ኦፍ ኤ ኤንድ ቢ። ምንድን ነው የተባልነው? ኤ እና ቢ እንደዚህ ቢሰጡን የኤና የቢ የጋራ ኤለመንቶችን የያዘውን ስብስብ አገኙን የተባልነው። ይህን ለማድረግ በመጀመሪያ ኤ ውስጥ እና ቢ ውስጥ የምናገኛቸውን ኤለመንቶች እንለይ። እዚህ ጋ ኤ እዚህ ውስጥ ታዩታላችሁ፣ እዚህ ጋም አለ። ቢ ኤ ውስጥ ብቻ ነው ያለው፣ ሲ ኤ ውስጥ ብቻ ነው ያለው፣ ዲ እንደዚሁ ኤ ውስጥ የሚገኝ ነው። ኢ ኤም ላይ ቢም ላይ እናገኘዋለን። በዚህ መሰረት ሁለት ኤለመንቶች በጋራ የሚገኙ ለይተናል። ስለዚህ የሁለቱ የጋራ ስብስብ ምን ይሆናል ማለት ነው? A intersection B is set containing A and E. ሁለተኛው ጥያቄ let R be set containing 1 2 3 and T set containing A B C, then find the intersection of R and T. R እና T የተገለጹ ስብስቦች ቢሆኑ የሁለቱ የጋራ የሆነ አባል ወይም የሆኑ አባላትን የያዘ ስብስብ ማን ነው ነው ጥያቄው። እዚህ ላይ R ላይ የምናገኛቸው 1 2 3 ቲ ላይ የምናገኛቸው ደግሞ ኤ ቢ ሲ ናቸው። እዚህ ውስጥ የጋራ የሆነ ነገር አናገኝም። በዚህ መሰረት የጋራ ነገር የላቸውም ማለት ነው ሁለቱ ስብስቦች። በዚህ ሁኔታ የሁለቱ የጋራ የሆነው ወይም አር ኢንተርሴክሽን ቲ ምንም አይነት አባል ስለሌለ ኢምፒቲ ነው ማለት ነው። ያንን እንዲያርገን እናስቀምጠዋለን።